ሰላማችሁ እንዴት ናችሁ? ሰላም ቤተሰቦች እንዴት ናችሁ? ዛሬ የምናየው ኤክሰርሳይዝ 6.4 ነው። እያንዳንዱን ጥያቄ አብረን እንሰራለን ማለት ነው። ሁሉንም ጥያቄዎች እንሰራለን። ነገር ግን ከዚህ በፊት ያላያችኋቸው እዚህ ቻናል አዲስ ከሆናችሁ ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ መቀላቀል ትችላላችሁ ማለት ነው። እያንዳንዱ ጥያቄ ተሰርተዋል። ይሄ የዘጠነኛ ክፍል ነው እያየን ያለ ነው። ወደፊት የአስረኛ 11 12 ሁሉንም ጥያቄ እንሰራለን። ለዚህ ቻናል ግን አዲስ ከሆናችሁ ቻናሉ ሰብስክራይብ በማድረግ እንዲሁም ለጓደኞቻችሁ ሼር ላይክ በማድረግ አድርሱልኝ። ከዚህ በፊት ያላየኋቸዋቸው ጥያቄዎች ካሉ ከኤክሰርሳይዝ ወይ ደግሞ ዩኒት 6 ላይ በፊት ያሉትን ዩኒት 5 ዩኒት 4 ምናምን እያለ ከአንድ እስከ 6 ያሉት እዚህ ኤክሰርሳይዝ እዚህ ቻናል ላይ ስላሉ ሁሉም መልሶች ቻናሉን ሰብስክራይብ አድርጋችሁ ቪዲዮን እየከፈታችሁ መመልከት ትችላላችሁ ማለት ነው። አሁን ቀጥታ ወደ ኤክሰርሳይዝ 6.4 ነው የምንሄደው ማለት ነው። ኤክሰርሳይዝ 6.4 አንደኛው ጥያቄ ምንድን ነው የሚለው ፋይንድ ዘ ሬንጅ ቫሪያንስ ስታንዳርድ ዲቪዥን ፎር ዘ ፎሎዊንግ ዳታ ነው። እዚህ ጋር በተሰጡን ዳታ መሰረት ሬንጅ እንፈልጋለን። ከዛ ቫሪያንስ ስታንዳርድ ዲቪዥን ፎር ዘ ፎሎዊንግ ዳታ ነው የተሰጠን። ይህ ዳታ የተሰጠን ዳታ እዚህ ጋር 4 2 3 3 2 1 4 3 2 6 የሚሉ ዳታዎች አሉ። እነዚህም ዳታዎች መጀመሪያ በቴብል ብናስቀምጣቸው የተሻለ የሚሆኑ። ስለዚህ በቴብል እናስቀምጣቸው፣ ይቅርታ በቴብል እናስቀምጣቸው እና ከዛ በኋላ እንሰራለን ማለት ነው። በቴብል እናስቀምጣቸዋለን። እሺ እዚህ ጋር ቫሊዩ አለ። ከዛ ምን ያህል ደጋገመ ፍሪኩዌንሲ ማለት ነው። ለምሳሌ አራት ቁጥር ስንት ጊዜ አለ? ሁለት ጊዜ አለ። አራት ቁጥር ማለት ነው ሁለት ጊዜ አለ። አራት ቁጥር ሁለት ጊዜ እዚህ ጋር ነው፣ እዚህ ጋር ማለት ነው። እንዲሁም በቅደም ተከተል ባንጽፍ ችግር የለውም። ሁለት ቁጥር ስንት አለን? አንድ ሁለት ሶስት አለ። ሁለት ቁጥር ሶስት ሶስት ጊዜ ተደግሟል ማለት ነው። ሶስት ቁጥር ስንት አለ? የምንቁጠረው አንድ ሁለት ሶስት አለ ማለት ነው። እዚህ ጋር ሶስት እንጽፋለን። ከዛ ሌላ ያልጻፍነው ስንት አለ? ስድስት ቁጥር ሳይሆን አንድ ቁጥር ማለት አንድ ቁጥር ስንት አለ? አንድ ቁጥር ስድስት። በዚህ መልኩ ካወጣን በኋላ ምንድን ነው የምናደርገው? በዚህ መልኩ ካወጣን በኋላ መጀመሪያ ስታንዳርድ ዲቪዥን ለመስራት ሚን እንሰራለን። ሚን ከሰራን በኋላ ከእያንዳንዱ ባሉ ላይ ሚን እየቀነሰን ስኩዌር አድርገን እናባዛዋለን። አሁን ቀጥታ ምንድን ነው የምናደርገው? ሚኑን እንፈልጋለን። ሚን ደግሞ የነዚህ ይሄንን መደመር እንችላለን ሙሉ፣ ነገር ግን በዚህ እያባዛ መደመር እንችላለን። ስንት ቫሉ ያለን? 10 ነው። 2 ሲደመር 3 ሲደመር 3 8 እና 9 1 10 ይሆናል። መጀመሪያ ግን እንባዛለን። በአራት ሲባዛ በሁለት 8 8 ሲደመር 2 ሲባዛ በ3 6 ሲደመር 3 ሲባዛ 3 9 ሲደመር 1 ሲባዛ 1 ነው። 6 ሲባዛ 6 ኦቨር ስንት ነው? 10 ማለት ነው። 10 ሁለት ሲደመር 3 5 5 ሲደመር 3 9 9 ሶሪ 5 ሲደመር 3 8 ነው። 8 ሲደመር 1 9 9 ሲደመር 1 10 ይሆናል ማለት ነው። ወይ ደግሞ ይህን መጣ ነው 1 2 3 አራት አምስት ስድስት ሰባት ስምንት ዘጠኝ አስር ባሉ ያለ ማለት ነው። ከዚያ ይህን እንደምረዋለን። ይህን ስንደምረው 30 ይመጣል። ይህን ስንደምረው 30 ሲካፈል ለአስር 3። ስለዚህ ሚናችን ኤክስ ብንለው ኤክሳችን ስንት ሆነ? 3 ሆነ ማለት ነው። ከዚያም በኋላ ሚን ነው የምንፈልገው ማለት ነው። ቫሪያንስ እንፈልጋለን።
የቫሪያንስ ምልክት በዚህ መልኩ ነው የምትገለጠው። ቫሪያንስ ኢዝ ኢኳል ቱ ምንድን ነው የምናደርገው? ከእያንዳንዱ ቫሉ ላይ ይህን እንቀንሳለን፣ ከዛ ስኩዌር እናደርገው እና በሁለት እናባዘዋለን ማለት ነው። በእነዚህ በፍሪኩዌንሲው እናባዛለን። ስለዚህ አሁን ሶስት ነው፣ ሶስት ነው ሚናችን። አሁን ከአራት ላይ ሶስት ስንቀንስ ስንት ነው? ከአራት ላይ ሶስት ስንቀንስ ከአራት ላይ ሶስት ስንት ነው? አንድ ነው። አንድ ስኩዌር ሲሆን አንድ ነው። አንድ ሲባዛ በሁለት ነው ማለት ነው። ስለዚህ ሁለት ይሆናል። ሁለት ሲደመር አሁንም ከሁለት ላይ ሶስት አንድ ነው። አንድ ስኩዌር ሲሆን አንድ ነው። አንድ ሲባዛ በሶስት ሶስት ነው። ከሶስት ላይ ሶስት ዜሮ ነው። ዜሮ ሲባዛ በሶስት ዜሮ ነው። ከአንድ ላይ ሶስት ከአንድ ላይ ሶስት ሚኑን ነው የምንቀንሰው ማለት ነው። ከዚህ ላይ ከአንድ ላይ ሶስት ሁለት ሁለት ስኩዌር ሲሆን አራት አራትን በአንድ አራት ከስድስት ላይ ሶስት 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 ስኩዌር ሲሆን ሶስት ስኩዌር ሲሆን ዘጠኝ ዘጠኝ ሲባዛ አንድ ዘጠኝ ይሄ ኦቨር ሚን እናደርጋለን ማለት ነው። ሚናችን አስር ነው ማለት ነው። ሚን ያልኩኝ ኦቨር ብዛቱ ማለት ነው። ኦቨር ብዛቱ ማለት ነው። ስለዚህ ይሄ እንደምረዋለን ማለት ነው። መጀመሪያ ሁለት ሲደመር ሶስት አምስት፣ አምስት ሲደመር አራት ዘጠኝ፣ ዘጠኝ ሲደመር ዘጠኝ አስራ ስምንት፣ አስራ ስምንትን ለአስር። ስለዚህ ቫሪያንሳችን አንድ ነጥብ ስምንት ይሆናል ማለት ነው። አንድ ነጥብ ስምንት ይሆናል ማለት ነው። ስታንዳርድ ዲቪዥን ደግሞ ይህንን ስኩዌር ውስጥ ማስገባት ነው። ስታንዳርድ ዲቪዥን በዚህ ነው የሚገለጸው። ይህን ስኩዌር ውስጥ ስናስገባው አንድ ነጥብ ስምንት ስኩዌር ውስጥ ሲገባ በካልኩሌተራችሁ አስገብታችሁ ማየት ትችላላችሁ። አንድ ነጥብ ስምንት ስኩዌር ሲሆን ስኩዌር ውስጥ ሲገባ አንድ ነጥብ ሶስት አራት ነው ማለት ነው። ስታንዳርድ ዲቪዥኑ ማለት ሶስት አራት እያለ ይሄዳል። አንድ ነጥብ ሶስት አራት ይሆናል ማለት ነው። ሌላ ያሰራ ነው ሬንጅ ሰርተናል። ስታንዳርድ ዲቪዥን ሬንጅ ነው ያሰራ ነው። ቫሪያንስ እና ስታንዳርድ ዲቪዥን ሰርተናል። ሬንጅ ከትልቁ ላይ ትንሹ መቀነስ ነው፣ ቀላል ነው ማለት ነው። እዚህ ጋር አሁን ትልቁ ማለት ነው ስድስት ነው። ከስድስት ላይ አራት ከስድስት ላይ ትንሿ ስንት ነች? አንድ ቁጥር ነች። ስለዚህ ሬንጃችን ምን ይሆናል ማለት ነው? ሬንጅ ኢዝ ኢኳል ቱ ስድስት ሲቀነስ አንድ። እዚህ ጋር ትልቁ ቁጥር ስድስት ነው። ከስድስት ላይ እቺን አንድ መቀነስ ማለት ነው። ስለዚህ አምስት ይሆናል፣ አምስት ይሆናል ማለት ነው። አምስት ይሆናል ማለት ነው። አሁን ቀጥታ ወደ ሁለተኛ ጥያቄ ነው የምናልፈው። ይሄኛው በቴብል ፕሮሰስ ሰጥቶናል። ቅድማ ይሄኛው ስንሰራ ራሳችንን ቴብል ያወጣ ነው ፕሮሰስ አቅሎልናል ማለት ነው። ሁለተኛው ጥያቄ ላይ ፋይንድ ሬንጅ ቫሪያንስ ኢን ዘ ስታንዳርድ ዲቪዥን ኦፍ ዘ ዲስትሪቢሽን ቴብል ቤሎ ነው የተባለው። ሬንጅ ቅድም አሁን እንደነገርኳችሁ ሬንጅ ከትልቁ ቫሊዩ ከትልቁ ማክሲመም ቫሊዩ ሲቀነስ ማክሲመም ቫሊዩ ሲቀነስ ሚኒመም ቫሊዩ ነው የሚያደርገው ማለት ነው። ስለዚህ አሁን እዚህ ውስጥ ከተሰጡ እንዳታ ውስጥ ትልቁ ማነው? ሁለት ቁጥር ነች። እዚህ ጋር ሁለት ቁጥር ትልቋ ነው። ሁለት ቁጥር ሲቀነስ ትንሿ ደግሞ ማይነስ ቱ ነች። ስለዚህ ማይነስ ቱ እናደርጋለን ማለት ነው። እዚህ ጋር ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ነው። ስለዚህ ሁለት ሲደመር ሁለት እኩል ይሆናል አራት ይሆናል ማለት ነው ሬንጃችን። ከዛ ቀጥሎ ምንድነው የተጠየቅነው? ቫሪያንስ ነው። አሁን ቅድም እንደሰራ ነው በዛ መሰረት መስራት እንችላለን ማለት ነው። መጀመሪያ ሚን ነው የምንፈልገው። ሚናችንን ለማግኘት ኔጌቲቭ ዋን ሲባዛ ሁለት ኔጌቲቭ ቱ ይሆናል ሲደመር ኔጌቲቭ ቱ ሲባዛ በአንድ አሁንም ኔጌቲቭ ቱ ነው የሚሆነው። ስለዚህ እዚህ ጋር ይሄ ሲደመር የነበረው ሲቀነስ ይሆናል ማለት ነው። ሲቀነስ ስለዚህ ሲቀነስ ሁለት ይሆናል ማለት ነው። ኔጌቲቭ ስለሆነ ሶስት ሲባዛ ዜሮ ዜሮ ነው። አንድ ሲባዛ ሶስት
ሲደመር 3 ሲደመር ለሲባዛን 2 ነው። ኦቨር ይሄን እንደምናለን ማለት ነው። ጠቅላላ ይሄን መደመር ነው ማለት ነው። ሁለት ሲደመር አንድ ሶስት፣ ሶስት ሲደመር ሶስት ሶስት ሲደመር ሶስት ስድስት፣ ስድስት ሲደመር ሶስት ዘጠኝ፣ ዘጠኝ ሲደመር አንድ አስር ነው። አስር ነው ልክ እንደቀደም ማለት ነው። ስለዚህ ይሄን እንደምራለን። አሁን ይሄ ኔጌቲቭ ቱ እዚህ ጋ ዜሮ ሆናል። ይሄኛው ሲ ምንድን ነው የሚሆነው? አንድ ቁጥር ነው የምትመጣው፣ አንድ ኦቨር ቴን ይሆናል። ስለዚህ ሚናችን 0.1 ይሆናል ማለት ነው። 0.1 ይሆናል ማለት ምክንያቱም እዚህ ጋር ይሄ አምስት ነው፣ ይሄኛው ኔጌቲቭ አራት ይሆናል። ኔጌቲቭ አራት ሲቀነስ በሁለት ነው አምስት ነው ማለት ነው። ስንደምረው አንድ ይመጣል፣ አንድ አስር ነው ማለት 0.1 ይሆናል ማለት ነው። ከዛን ቫሪያንስ እንፈልጋለን። ቫሪያንስ ስንፈልግ ደግሞ እንደነገርኳችሁ እየቀነስን ስኩዌር እያደረግን ነው የምንሄደው ማለት ነው። ይሄኛው እዚህ ጋር አሁን እንትን ስለመጣብን አሁን ሚናችን አግኝተናል፣ 0.1 ሚን አግኝተናል። ዜን አሁን መስራት የሚጠበቅብን ምን ተማለን? ቫሪያንስ ነው። ቫሪያንስ ለመስራት ከእያንዳንዱ ዋኑ ላይ እየቀነስን ስኩዌር ማድረግ ነው። ይሄኛው አሁን ማይነስ 1 ማይነስ 0.1 ስንት ይሆናል? ማይነስ ኔጌቲቭ 1.1 ይህን ስኩዌር ስናደርገው 1.21 ነው የሚመጣው። ፖዘቲቭ ሲደመር ከዛውኑ ከኔጌቲቭ ሁለት ላይ ኔጌቲቭ ሁለት ሲቀነስ ሶሪ ኔጌቲቭ ሁለት ሲቀነስ 0.1 እናደርጋለን። ይሄ ኔጌቲቭ 2.1 ይመጣል። ስኩዌር ስናደርገው 4.41 ይመጣል። 4.41 ሁሉንም እንደዚህ እየቀነሰን እናባዛለን። ስኩዌር እያደረግን እናባዛዋለን ማለት ነው። ይሄንን ግን በእነዚህ ማባዛት አለብን፣ በቫሪያንስ። አሁን ይሄኛው ለምሳሌ ስኩዌር ስናደርገው ይሄ ነበር የመጣው። በሁለት ስናባዛ 1.21 ሲባዛ በሁለት እናደርጋለን፣ በፍሪኩዌንሲው ማለት ነው። 2.42 ይመጣል። ይሄኛው በአንድ ስለሆነ የምናባዛው ራሱ ነው። 4.41 ይሆናል። ሲደመር ከዜሮ ላይ 0.1 ስንቀንስ 0.9 ነው የሚሆነው። ስለዚህ ከዜሮ ላይ 0 ማይነስ 0.1 ስናደርግ 0.3 ስለዚህ ሁሉንም እየቀናነስን በዚህ መልኩ እናስቀምጣቸዋለን። ከዛ ለአስር እናካፍላለን ማለት ነው። ይህ ቫሪያንስ ለመሆኑ ነው። አሁን እነዚህም እንደምራቸዋለን ጠቅላላ። ይህን ስንደምረው ጠቅላላ 12.9 ይመጣል። ኦቨርቴን ስናደርገው ቫሪያንሳችን ስንት መጣ ማለት ነው? 1.29 ይመጣል ማለት ነው። ስለዚህ ቫሪያንስ ኢዝ ኢኳል ቱ 1.29 ይሆናል። ይሄ እናስቀምጣለን ማለት ነው። ስታንዳርድ ዲቪዥናችን ደግሞ ይሄን ስኩዌርቱ ውስጥ መክተት ስለሆነ ስኩዌርቱ 1.29 ይህን ስኩዌር ስናስገባው እናገኛለን። አምስት ስናጠጋጋው 1.136 ይሆናል ማለት ነው። በዚህ መልኩ ማስቀመጥ እንችላለን ማለት ነው። ስታንዳርድ ዲቪዥናችን በዚህ መልኩ ይቀመጣል። ሬንጃችን ቅድም እንደሰራ ነው፣ ሶስት ነው ብለናል፣ አራት ነው ብለናል። ምክንያቱም ከትልቁ ላይ ሁለት ነው፣ ከትልቁ ላይ ማይነስ ሁለት ስንቀንስ አራት ይመጣል ማለት ነው። ይህ አራት ነው ማለት ነው። በዚህ መልኩ ሁለተኛ ጥያቄን ከሰራን እዚህ ላይ ወደ ሶስተኛ ጥያቄ ነው የምንሄደው። ሶስተኛ ጥያቄ ከመሄዳችን በፊት ግን እስካሁን የሰራናቸው ጥያቄዎች ካልገባችሁ ጥያቄያችሁን ኮሜንት ላይ ጻፉልኝ፣ ማችን እዚህ እመለሳለሁ። እንዲሁም ማትሪክ ላይ ወይ ኢንትራንስ ላይ የመጣ ጥያቄ ካላችሁም ኮሜንት ላይ ጻፉልኝ፣ መሱም በኮሜንት ሪፕላይ አድርግላችኋለሁ ማለት ነው። አሁን ወደ ሶስተኛ ጥያቄ ነው የሚሄደው። ሶስተኛ ጥያቄ ማለት ነው ምንድን ነው የተጠየቅነው? በሂስቶግራም ተሰጥቶናል። ይሄ በሂስቶግራም የተሰጠን ዳታ ሬንጁን፣ ቫሪያንሱን እና ስታንዳርድ ዲቪዥኑን እንድንፈልግ ነው የተጠየቅነው።
ስለዚህ መጀመሪያ ይህን ሂስቶግራም በሂስቶግራም ግራፍ የተሰጠንን እንትን ወደ ቴብል ፎርም ብንቀይረው የተሻለ ለመስራት ይቀለናል ማለት ነው። ስለዚህ ወደ ቴብል ፎርም እንቀይረዋለን ማለት ነው። መጀመሪያ ወደ ቴብል ፎርም ቀይረን እንሰራለን። የመጀመሪያ ላይናችን እንደዚህ እንሰራለን። በቴብል ፎርም እናስቀምጣለን። እዚህ ጋር ቫሉ አለን። ይህ ቫሉ ናቸው ማለት ነው። ፍሪኩዌንሲ ደግሞ ይህ ወደ ላይ ያለው ነው፣ ወደ ላይ ያለው ነው ፍሪኩዌንሲ። ዜን የመጀመሪያው አንድ ቁጥር ስንት ጊዜ ያለን? አንድ ጊዜ ልቻታችን። ስለዚህ አንድ እንጽፋለን። ሁለት ቁጥር ስንት ጊዜ ተደግሟል? ሁለት ጊዜ። በዚሁ በሂስቶግራሙ መስራት እንችላለን፣ ግን በጣም ደግሞ እንዲቀለን ወደ ቴብል ብንቀይረው የተሻለ ነው። ሶስት ጊዜ ልችላል። ሶስት ጊዜ ተደግሞ አራት ጊዜ ራሱን በራሱ እየደገመን ሄደ። ስለዚህ በዚህ መልኩ በቴብል ፎርም ካወጣም በኋላ አሁን በዚህ መሰረት መስራት እንችላለን ማለት ነው። በጣም ቀላል ነው። ሬንጃችን አሁን ሬንጅ ብንሰራ ሬንጃችን ከትልቁ ላይ ትንሹ ነው የምንቀንሰው ብለናል። ትልቁ አራት ቁጥር ነው። አራት ሲቀነስ ትንሹ አንድ ነች። አንድ እንቀንሳለን፣ እኩል ይሆናል፣ ሶስት ይሆናል ማለት ነው። ቫሪያንስ ደግሞ ቫሪያንስ ሚኑን እንሰራለን። የዚህ ሚን ስንት ነው የሚሆነው? መጀመሪያ እንደምራለን። አንድ ሲባዛ አንድ ነው። አንድ ሲደመር ሁለት ሲባዛ ሁለት አራት ነው። አራት ሲደመር ሶስት ሲባዛ ሶስት ዘጠኝ ነው። አራት ሲባዛ አራት 16 ነው። ኦቨር የዚህ ብዛቱን መደመር ነው። ይሄ ሶስት 10 ማለት ነው። አንድ ሲደመር ሁለት ሶስት፣ ሶስት ሲደመር ሶስት ዘጠኝ፣ ሶስት ሲደመር ሶስት ስድስት፣ ስድስት ሲደመር አራት 10 ስለሆነ ማለት ነው። ስለዚህ ሚናችን ሶስት አገኘን ማለት ነው። ውስጥ ቫሪያንስ ለማግኘት ከእያንዳንዱ ቫሉ ላይ ስንት እንቀንሳለን? ሶስትን እንቀንሳለን። ከዛ ስኩዌር አድርገን በፍሪኩዌንሲ እያባዛን ከደመርን በኋላ ድጋሚ ለብዛቱ እናካፍለዋለን ማለት ነው። ሚን እንፈልጋለን ማለት ነው። ስለዚህ በዚህ መልኩ በቴብል ፎርም ከወጣ በኋላ ቫሪያንስም ስታንዳርድ ዲቪዥንን በመስራት በጣም ቀላል ነው ማለት ነው። ይህኛው ቀለል ስለምን ሶስተኛው እስካሁን ከሰራናቸው ጋር ተመሳሳይ ነው። ስለዚህ ወደ አራተኛ ጥያቄ ነው የሚሄደው ቀጥታ ማለት ነው። what is the value of y if the standard deviation of 8888 y 8 is 0 ከሆነ ስታንዳርድ ዲቪዥን ምንድን ነው ብለ ከቁጥሩ ላይ ቁጥሩን መቀነስ ከቁጥሩ ላይ ሚኑን መቀነስ ነው ብለናል ማለት ነው። እዚህ ጋር አሁን ሚናችን ማለት ነው። እዚህ ጋር ሚኑ ስንት ነው የሚሆነው? ሚኑን አላወቅንም። ነገር ግን ስታንዳርድ ዲቪዥን ዜሮ ሊሆን የሚችለው ሁሉም ቁጥሮች ተመሳሳይ ከሆኑ ብቻ ነው። ስለዚህ ቀደም እንዳልነው ሚናችን አሁን ሁሉም ተመሳሳይ ስምንት ስምንት ከሆኑ ስምንት ሲደመር ስምንት ሲደመር ለምሳሌ አራት ስምንት ቢሆኑ 32 32ን አራት እናካፍል ስምንት ነው የምናገኘው ራሱን ማለት ነው። ስለዚህ ከስምንት ላይ ስምንት እየቀነስን ስኩዌር ብናደርገው ያው ዜሮ ስኩዌር ሲሆን ዜሮ፣ ከዛ ዜሮ አሁንም በፍሪኩዌንሲ ብናባዛው ዜሮ። ስለዚህ ዋይ ስንት ነው ማለት ነው? እዚህ ጋር ስምንት ነው ማለት ነው። በቀላሉ ማግኘት እንችላለን። ስምንት ነው። ሌላ ቁጥር ከሆነ ስታንዳርድ ዲቪዥኑ ዜሮ ሊሆን አይችልም ማለት ነው። ስለዚህ ተመሳሳይ ስምንት ነው የሚሆን ማለት ነው። ስምንት ነው። ስለዚህ ዋይ ስምንት ይሆናል ማለት ነው። አራተኛ ጥያቄ። አምስተኛ ጥያቄ ምንድን ነው? ኢፍ ዘ ቫሪያንስ ኦፍ ኤ ቢ ሲ ዲ ኢስ ኬ then what is the variance of a plus c plus b plus c to c or c ziga c plus c to c ስለሚሆን d plus c ስለዚህ ሁሉ ላይ c ነው የጨመረው ማለት ነው። variance ምንድነው? variance ማለት ከቁጥሩ ላይ ልዩነቱን መቀነስ ነው ማለት ነው። ተመሳሳይ ቁጥር ሁሉ ላይ ደመረን ማለት ቫሪያንሱ ያው ራሱ ነው ማለት ነው። ለምሳሌ እዚህ ጋር እንውሰድ
ቫሪያንስ እያቀናነሰ ነው የምንሰራው ነገር ነው። ለምሳሌ ከአራት ላይ ስድስት ስንት ነው? ሁለት ነው። እንደገና ሲ አራትን በአምስት እናባዘው 20 ነው። አራትን በአምስት 20 ነው። ስድስትን በአምስት ስንት ነው? ሶሪ ማባዛት ሳይሆን ወደ ላይ መደመር፣ ይቅርታ መደመር ነው ማድረግ ያለብን። እየደመረ ስለሆነ ሲ ማለት ነው። አራት ላይ አምስት ብንደምር 9 ነው። 9 ሲቀነስ ስድስት ላይ አምስት ብንደምር 11 ነው። ስለዚህ ይህን ማይነስቱ ነበር። ከ9 ላይ 11 ስንቀንስ አሁንም ማይነስቱ ነው። ስለዚህ ተመሳሳይ ቁጥር ደምረን ተመሳሳይ ቁጥር ደምረን ብንቀንስ ያንኑ ቁጥር ነው። ስለዚህ ቫሪያንሱ አይቀየርም ማለት ነው። ይሄኛው ቫሪያንስ ኬ እንደነበረ ይቀጥላል ማለት ነው። እዚህ እንትኑ ላይም አለላችሁ ቴክስት ባችሁ ላይ ፕሮፐርቲ የመጀመሪያው ምንድን ነው የሚለው ኢፍ ኤ ኮንስታንት ሲ ኢዝ አድድ ቱ ኢች ቫሉ ዘ ፖፑሌሽን ዜን ዘ ኒው ቫሪያንስ ኢዝ ዘ ሴም አስ ዘ ኦልድ ቫሪያንስ ነው። ስለዚህ ሲ የሆነ ቁጥር ላይ ሲ ጨምረን ኮንስታንት የሆነ ቁጥር ጨምረንበት ቫሪያንሱ ያው የድሮ ቫሪያንስ ነው። ምንም የሚቀየር ነገር የለም ማለት ነው። ዘ ኒው ስታንዳርድ ዲቪሽን ኦልሶ ዘ ሴም አስ ኦልድ ዲቪሽን ይለናል። እንዲሁም እዚህ ጋር ብናባዛው በተመሳሳይ ቁጥር ብናባዛው ደግሞ ምንድን ነው የምናደርገው? ዘ ኒው ቫሪያንስ ስኩዌር ታይምስ ዘ ኦልድ ቫሪያንስ ነው። ዘ ኒው ስታንዳርድ ዲቪሽን ሲ ታይምስ ዘ ኦልድ ቫሪያንስ ነው። ስለዚህ በዚህ መልኩ ነው ማለት ነው የሚሰራው። ይሄኛው እዚህ ጋር ስላለ ነው ዘ ስታንዳርድ ዲቪዥኑ ተመሳሳይ ነው ማለት ነው ቢለው ያለው። እዚህ ጋር ደግሞ ምን አረገ? በተመሳሳይ ቁጥር አባዛቸው። በተመሳሳይ ቁጥር ሲያባዛቸው ምንድን ነው አድርጉ የተባልነው አሁን ያነበብነው ነው። ምንድን ነው ቫሪያንሱ? ምን ይሆናል ቫሪያንሱ? ወይ ደግሞ ቫሪያንስ ይችንሽ ምልክቶ ቫሪያንስ ኢዝ ኢኳል ቱ ሲ ስኩዌር ታይምስ የነበረው ኬ ማለት ነው። ስለዚህ እንደዚህ ይሆናል ማለት ነው። ሲ ስኩዌር ታይምስ ኬ። ስታንዳርድ ዲቪዥኑ ደግሞ አብሶሉት ቫሊዩ ኦፍ ሲ ኬ ማለት ነው። ሲ ኬ ማለት ነው ኦልደስት ቫሊዩ ሲ ማለት ነው። ስለዚህ እንደዚህ ይሆናል ማለት ነው። ይሄ ዲም ሲም በዚህ መልኩ ነው የሚሰሩት። እዚህ ላይ የሚያልገባቸው ጥያቄ ማንኛው